ሰላም ሰላም ምን አዲስዎች ነን አዲስ ጉዳይ ዘን መተናል አሁን ለምንድነው ፈሪማ ጦንጦኑ ቅጠል አይበጠስ ካልደረሰ ቀኑ የወንድ ልጅ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ እባክሽ እናቴ ውለጅልኝ መንታ የቀኝን ስመክት ግራ የተመታ እነዚህ የማህበረሰብ የቃል ግጥሞች የኢትዮጵያ ህዝብ ህይወት ከጦርነት ጋር ምን ያህል እንደተጋመደ ማሳያ ናቸው ታሪካችን ሁሉ ወረረ ገጠመ ገደለ ማረከ እንደሆነ የታሪክ ድርሳኖች ምስክር ናቸው በሩሲያዊው አሌክሳንደር ቡላቶቪች በተጻፈው ከአጼ ሚኒሊክ ሰራዊት ጋር በተሰኘው መጽሐፍ ኢትዮጵያውያን ለጦርነት የተፈጠሩ ሞትን ከትንኝ ያሳነሱ ልዩ ፍጥሮች ናቸው ይላል ብዙ በውጭ የተጻፉ መጽሐፍት ይህንን የኢትዮጵያውያን ጦር ወዳድነት መስክረዋል በተለይ ይህ ነገር በአማራው ህዝብ ዘንድም ሳይደበዝስ ካሁን አለ የአማራ ሚሊሻና ፋኖ መንግስት በትግራይ የህግ ማስከበር ዘመቻ ሲያደርግ ከመከላከያ ሰራዊት ጋር አብሮ ተሳትፏል አሁን ደግሞ ሱዳን የያዘችውን መሬት ለማስለቀቅ እየተጋደለ ይገኛል በዚህ ጉዳይ ተወዳጁ ደራሲ አሌክስ አብርሃም የአማራ ሚሊሻና ፋኖ ያልታየው ጥልቅ ገደል ፊት ለፊቱ እየጠበቀው እንደሆነ በመናገር አስጠንቅቋል ይህን ጥብቅ መረጃ ይዘንላችሁ ቀርበናል አብራችሁን ቆዩ ዛሬ ዓለም የሰላም አየር እየተነፈሰ እፎይ ባለበት ዘመን መትረየስ ታቅፈው ጫካ የሚያድሩ በርካቶች ናቸው። በአሁኑ ወቅት ከሱዳን ጋር በድንበሩ ዝግብ የተነሳ ነፍጥ አንስቶ እየተፋለመ እንደሚገኝ መረጃዎች ያሳያሉ። ለሀገር ዳር ድንበር መፋለም ጀግንነትም የአባት ውርስም ነው። ነገር ግን ይህ ዳር ድንበርን የማስከበር ተግባር የሚመለከተው ሌላ አካል ነው ይላሉ። ይህ የሚሊሻውና የፋኖ ተግባር በቀጣይ ለአማራ ህዝብ ጣላት የሚያበዛ መሆኑን በርካቶች እየተናገሩ ይገኛሉ። ለምሳሌ የሱዳን ጦር ዋና መሪ ሌተናል ጀነራል አብዱል ፈታህ አልብርሃን በተደጋጋሚ እያጠቁን ያሉት የአማራ ፋኖና ሚሊሻዎች ናቸው በማለት በተደጋጋሚ ተናግረዋል። ግብጽም በአንድ ወቅት ፋኖን ከሳለች። ይህ በሌሎች ጥርስ ውስጥ የሚገባ ጉዳይ ውጤቱ ወቶሎ የሚለካ አይደለም። እነዚህ ሀገሮች ይህንን ህዝብ በጣላትነት ከፈረጁት አጥቂዎቹን በማደራጀት ተደጋጋሚ ጥፋቶችን ሊያደርሱበት ይችላሉ። እስካሁንም ሲገደልና ሲፈናቀል የኖረው በውጭቾች እንደነበር ልብ ሊባል ይገባል። ደራሲ አሌክስ አብርሃም በዚህ ጉዳይ ዘርዘር ያለ ድንቅ እይታ የታከለበት ጽሑፍ አሰራጭቷል። በዚህ ጊዜ ዓለም አማራ የሚለውን ህዝብ እየተረዳበት ያለው መንገድ አሳዛኝና ከምናስበው እጅግ የተለየ ነው ይላል ሐሳቡን ሲጀምር። የአማራ አክቲቪስቶችም ሆኑ ባለስልጣናት ይህንን መራራ እውነት የተረዱት አይመስለኝም። ቢረዱትም ውጤቱን አቅልለው አይተውታል። አሊያም ህዝቡን ለሚፈለገው ብሔርተኝነት አንድ ማድረጊያና ማስተባበሪያ መንገድ አድርገው ለመጠቀም በዝምታ እየተመለከቱት ነው ሲል ያለውን ስጋት ጠቁሟል። በመቀጠልም ኢትዮጵያ ሉዓላዊ ሀገር ናት። በዚህ ሉዓላዊ ሀገር ቁጥራቸው ይብዛም ይነስም የተለያዩ ብሔሮች አሉ። አማራ አንዱ ብሔር ነው። አንድ እንደ ሌሎች በድህነት የሚማቅቅ፣ አንድ እንደ ሌሎች በርካታ የአስተዳደር ችግር ያለበት፣ አንድ እንደ ሌሎች በየአገሩ የሚሰደድ፣ አንድ እንደ ሌሎች የአገር ጉዳይ የሚያሳስበው፣ ለአገሪቱ እንደ አገር በመቆም የራሱን አስተዋጽኦ ያበረከተ አንድ ብሔር ነው ይላል ደራሲ አሌክስ አብርሃም። ከሰሞኑ በዓለም አቀፍ ደረጃ እዚህና እዚያ የሚወጡ ጽሑፎች፣ የሰብአዊ መብት ሪፖርቶችና ወዘተ ስትመለከቱ ግን ኢትዮጵያ ከሚለው ስም እኩል አማራ ሚሊሻ፣ የአማራ ልዩ ኃይል፣ የአማራ ታጣቂዎች ወዘተ በሚል በእያንዳንዱ አገራዊ ችግርና የሰብአዊ መብት ጥሰት የአማራ ህዝብን የመወንጀል አዝማሚያ ያላቸው ሆነው ታገኟቸዋላችሁ። ልክ ራሱን እንደቻለ መንግስት የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊትና የአማራ ሚሊሻና ልዩ ኃይል ይሏል ኮስተር ብለው። ምክንያቱ ምንም ይሁን ምን አክቲቪስቶቹ ይህንን እዚህም እዛም ከሀገር ስም ቀድሞ አንድን ህዝብ ኃላፊነት የማሸከም ችግርን እንደ ችግር አላዩትም። እንደውም ስማቸው በተጠራ ቁጥር ለሀገር ያደረጉት አስተዋጽኦ የተዘገበ ያህል እንደ ትልቅ ነገር እየወሰዱት በኩራት በየፌስቡክ ገጾቻቸው እየለጠፉት እዩልን ሲሉ እያየን ነው። ይሄ ነገር አደገኛ ነው። አንድን ህዝብ በዓለም ፊት ማጠልሸትና ለነገው እንቅፋት ማስቀመጥ ነው። እውነታው ግን ምንድን ነው? የአማራ ሚሊሻም ሆነ ልዩ ኃይል የመንግስት ጥሪ ተቀብሎ አገር ለማዳን እንደ ሌላው ህዝብ ሁሉ የመከላከያ ሰራዊቱ ረዳት ሆኖ በመንግስት ሙሉ ፈቃድና እውቅና እንደዘመተ በግልጽ ቋንቋ አለማስረዳት በኋላ የሚያስከፍለው ዋጋ ብዙ ነው። ነገ ከነጎዲያ በየጢሻው የሚገደለው ምስኪን አማራ ካልወንጀሉ እየተጨፈጨፈ ሳይሆን ሊወር ሄዶ ራሳቸውን በሚከላከሉ ህዝቦች እንደተገደለ ጦረኛ የማየት አዝማሚያ በዓለም አቀፍ ማህበረሰብ ዘንድ እንዲፈጠር ያደርጋል፣ እያደረገም ነው ብሏል ደራሲ አሌክስ አብርሃም። አክሎም ለብዙሃኑ የአማራ ወጣት ግን ይህ ዘገባ ጀግንነቱን በዓለም አቀፍ ደረጃ የማወጅ መስሎ እንደሚሰማው ለማየት ብዙ ርቀት ሳትሄዱ በሶሻል ሚዲያ ላይ ስሙ የተጠቀሰበትን ዘገባ ሁሉ እየለጠፈ ሲደሰት ማየት በቂ ነው።
አንድ ሀገር ከውጭም ይሁን ከውስጥ ለሚገጥማት ችግር ሐላፊነቱን እንደ ሀገር ተሰድ እንጂ አንድን ህዝብ ነጥሎ ይያጋነኑ ይህንን አደረገ ያንን ሰራ ማለት ነገ እንደ ሀገር የሰባዊ መብት ጥሰት ክስ ቢመጣ መንግስት ራሱን እንደ ጲላጦስ ከደሙን ጽኖኝ ብሎ ጥጉን እንደሚይዝና ያንድ ህዝብን ስም ብቻ በያደባባይ በማሳጣት አስሮ ጠቅልሎ በደለን የማሸከም ስራ እንደሚሰራ አትጠራጠሩ ሲል ጽፏል። ብዙሃኑ ምስኪን ያማራ ህዝብ ይዘፈንበት ይለቀስበት በማያውቀው ጦስ ያገር ጠባሳ ተሸክሞ መኖር የለበትም። እስቲ ዝም ብላችሁ ተመልከቱ። ስንት ጊዜ ነው መንግስት እንደ መንግስት የተሰነዘረበትን ክስ ሲያስተባብል የነበረው? ከራሱ አልፎ የኤርትራው ታደረው ሰሩት የተባለውን ነገር ሁሉ ወገቡን ይዞ ሲከራከር የነበረው አማራ በሚል ጅምላ ፍረጃ እዚህናዛ እየዘነቡ ያሉ ክሶች መንግስትም ይሁን ሌላ አካል ሲያስተባብል አይታችኋል? ቢበዛ የክልሉ መንግስት ያውም ምግረ መንገዱን አሊያም አንዳንድ ሰዎች በየግላቸው እዚሁ ሶሻል ሚዲያው ላይ ወንዝ በማያሻገር የርስ በርስ ንትርክ ቢያነሱት ነው በማለት ማብራሪያውን ይቀጥላል። የአማራ ልዩ ኃይልም ሆነ ሚሊሻ በፌደራል መንግስቱ እርዳታ ያደርግ ዘንድ ተጠርቶ አገር አቀፍ ችግር ለመፍታት የተንቀሳቀሰ ኃይል እንጂ በራሱ ፍቃድ ሌሎች ህዝቦችም ሆነ አገራት ጋር ጦር የተማዘዘ ኃይል አይደለም። ምንም አይነት ችግር አለ ቢባል እንኳን ሐላፊነቱ ያዘመተው መንግስት እንጂ አንድ ብሔርም ሆነ ከዛ ብሔር የወጡ ተዋጊዎች አይወስዱም። ከሱዳን የውክልና ልቅሶ እስከ ግብጽ ስስቱን ጀላ ከአሜሪካ መንግስት አይቅርብኝ መግለጫ እስከ አውሮፓ ህብረት ትችት አማራና የአማራ ሚሊሻ የሚል ክስ ስትሰሙ ይህ ነገር ወዴት ነው እየሄደ ያለው ብላችሁ የማታስቡት ለምንድን ነው? አማራ ስሙ የሚጠራው ለሀገሩ ከሌሎች የተሻለ ስላበረከተ ነው በሚል ስካር ከመታወሩጡና ለምንድን ነው ከአንዲት ሀገር አንድ ህዝብ ተለይቶ ከመንግስት እኩል ጥፋት ለሚባለው ነገር ሲኮነን ሲረገም የሚውለው? እብሪተኛ ጦርነት ወዳድና የአገሪቱ ዋና ችግር አድርጎ የማሳየቱ ሩጫ ለምን አንድ ብሔር ላይ ብቻ ይሆናል? የሚገርመው ነገር ደግሞ እንደ ሀገር ለሚገኙ ስኬቶች መንግስትም ሆነ የውጭ ኃይሎች አማራ የምትለዋን ስም ቢሞቱ አይረሷትም። መቼም እንዳለመታደል ሆኖ እንዲህ አይነቱን ጉዳይ በስድድብና በጫጫታ ለማለፍ ነው የምንሞክረው። ግን ለአገር መዋደቅ ዋጋ መክፈል የሚያኮራ ቢሆንም ይህ የግንባር ስጋ መሆንና ህዝብን በክፋት ማስጠራት አደገኛ ነውና የአማራ ህዝብም መጪውን ጊዜ የሚያይበት መነጽርን መወልወል አለበት ሲል መክሯል። ህዝቡ ከእንደዚህ አይነት የጦር ሰለባነት መውጣት አለበት። ሁሉንም ለመንግስት ትቶ ነጋዴውም ነግዶ ገበሬውም አርሶ ካህኑም ቀድሶ ተረጋግቶ መኖር መጀመር አለበት። ከባሩድ ሽታ ተለይቶ የሰላም አየር መተንፈስ አለበት። ልጅ እንደተወለደ ነፍጥ ሳይሆን ደብተርና እስክሪብቶ መጨበጥ አለበት። ግድ ሆኖበት እንጂ ሰላም የማይፈልግ ማንም የለምና ስለ ሀገራችን ደግ ደጉን ያሰማን ብሩቅ ቀን ተመኘን።